የኦሮሚያ ቱሪዝም ኮሚሽን የክልሉን የቱሪዝም መዳረሻ ቦታዎችን ለማስተዋወቅ የልማት ተደራሽነት እንዲያገኙ ለማድረግና ክልሉ ይበልጥ ከቱሪዝም ሀብቱ ተጠቃሚ እንዲሆን ለማድረግ እየሰራ መሆኑን ይገልጻል። ኮሚሽኑ ከተቋቋመ 7 ወራትን ያስቆጠረ ሲሆን የክልሉን የቱሪስት መዳረሻ ቦታዎችን ያሉባቸውን ችግሮች ለይቶ የመሰረተ ልማት ተጠቃሚ ለማድረግና በዓለም አቀፍ ደረጃ የቱሪስት ተደራሽነት እንዲሆኑ ለማድረግ በርካታ ስራዎችን እየሰራ መሆኑን የኮሚሽኑ ምክትል ስራ አስኪያጅ የሆኑት አቶ ኢፈባስ አብዱል ወሃብ ተናግረዋል። ስድስት ሩቶችን ኦሮሚያ ላይ የቱሪዝም ሩቶችን አንደኛውን የምስራቅ እንደነገርኩ ሁለተኛውን ደግሞ የደቡብ ምስራቅ ብለን የባሌ ተራሮች ብሔራዊ ፓርክን ሶፉመር ድሬሼ ሁሴን ድረስ ያሉትን ከአርሲ ጭላሎ ምናምን ጋር ያሉትን አንድ ላይ የምስራቅ የደቡብ ምስራቅ የቱሪዝም መስመር ብለን ለይተን አስቀምጠናል። የደቡብ የቱሪዝም መስመር ብለን ደግሞ ለይተን ያስቀምጥነው ከሪፍት ቫሊ ከዚህ ከስብት ሸለቆ ሀይቆች ተረስተን እስከ ቦረና ድረስ ያለውን መስመር ማለት ነው። ሌላው የደቡብ ምዕራብ የቱሪዝም መስመር ብለን ያስቀመጥነው ከደቡብ ምዕራብ ሸዋ ከዚህ ከወሊሶ ጀምረ ጅማን አልፈ በደሌ ዞንን እስከ ኢሉባቦር መቱ ድረስ ያሉትን መስመሮች አንድ ቱሪዝም ሞር ያ አካባቢ ይሄ የደቡብ ምዕራቡ አካባቢ በፏፏቴ እንደነሶር ደንጋዋጅ ሰቃ የሚባሉ ትልቅ ፏፏቴዎች ያሉበት ነው። ትልልቅ በሀገራችን አሉ የሚባሉ ወንዞችም ከጊቤ ለደሳ ገባ ለነባሮ አኮቦ ለአባይ ለደሳ ለአባይ ገባር ነው። ሌላኛው የምዕራብ መስመር ያለው ከአምቦ ጀምር እስከ ቄለም ወለጋ ድረስ ያለውን ዳቲ ወለል ንጉሳ ሞረዳን መስህቦች የምናይበት ስፍራ ነው። ሌላኛው ደግሞ ማዕከላዊ የቱሪዝም መዳረሻ ብለን የወሰድነው ይሄ ፊንፊኔ እና ከፊንፊኔ እስከ 200 ኪሎ ሜትር ራዲየስ ውስጥ ያሉትን አካባቢዎች ማለት ነው። የተለዩ አካባቢዎች በልማት ወደኋላ የቀሩ በመሆናቸው ክልሉም ይሁን ሀገሪቱ ከቱሪስት ሀብት ተገቢውን ገቢ አለማግኘታቸውን ጠቁመው ይህንን ችግር ለመፍታት ኮሚሽኑ ከሚመለከታቸው ባለድርሻ አካላት ጋር እየሰራ መሆኑንም ምክትል ኮሚሽነሩ ገልጸዋል። የነበሩትን ችግሮች በጥናት ላይ ተመስርተን ለይተን እንዴት ነው መልማት ያለባቸው፣ በምን አይነት ጊዜ ነው መልማት ያለበት፣ እንዴት በማን ነው መልማት ያለባቸው የሚለውን ነገር ካስቀመጠን በኋላ ከተለያዩ የሀገር ውስጥ ሆኑ የውጭ ሀገር ባለሀብቶች ጋር በቅርበት መስራት ጀምረናል። መንግስታዊና መንግስታዊ ያልሆኑ ድርጅቶች ለቱሪዝም ትኩረት ሰጥቶ እንዲሰሩ ለማድረግ ኮሚሽኑ የተለያዩ ፕሮግራሞችን በማዘጋጀት እየሰራ መሆኑን ምክትል ኮሚሽነሩ ጠቁመው በዚህም መሰረት በርካታ ውጤቶች እየተገኙ መሆኑንም ተናግረዋል። በተለያዩ የሀገር ውስጥ ያሉ እና ከውጭ የመጡ ታዋቂ ሰዎችን፣ ጋዜጠኞችን፣ የአክቲቪስት ቡድኖችን፣ የአድቮኬት የቱሪዝም አድቮኬት ቡድኖችን አንድ ላይ ያቀፈ ቡድን እነዚህ በለየናቸው መስመሮች ቱሪዝምን አድቮኬት የሚያደርጉ አሉ። የትራቭል ሂስትሪ የሚጽፉ አሉ። በፌስቡክ ፔጃቸው ይሁን በሌላ መገናኛ የሶሻል ሚዲያ በተለያዩ ዘዴዎች እነዛ ነው ላሰብስበን ነው ያሳየናቸው። የክልሉን ብሎም የሀገሪቱም የቱሪዝም መዳረሻ ቦታዎች ትኩረት እንዲያገኙ ለማድረግ ሁሉም ሰው አስፈላጊውን ድጋፍ ማድረግ እንዳለበትም ምክትል ኮሚሽነሩ መልእክታቸውን አስተላልፈዋል።